سلام سلام እንደምን አላችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። በአውስትራሊያ ሀገር አቋራጭ ውድድር ይካሄዳል። በዚህ ውድድር ኢትዮጵያ እየተጠበቀች ነው። ይሁንና ወደ ውጭ በነበረው ጉዞ ጋር በተያያዘ አነጋጋሪ ነገሮች ተከስተዋል። የተከሰተው ነገር ምንድነው? ውድድሩ ከመቼ እስከ መቼ ይካሄዳል? ምን ያህል አትሌቶችና ሀገራት ይሳተፋሉ? የሚለውን እናያለን። ሃላንድ አስተያየት ሰጥቷል። አላማይ ዋንጫዎችን ማሸነፍ ነው ብሏል። ከዚህም በዘለለ ስለ አርሰናል የሚሰጠው ሐሳብ ይዘናል። ተሰሙታላችሁ። በጨቅላነቱ ስናጣው ልባችን ከደማው በላይ የነገ ቤተሰቡ መጻይ ድል ፈንታ ከፈጣሪ በታች እሱ ብቻ መሆኑን ስንሰማ ልባችን ይበልጥ በሐዘን ደምቷል ተብሏል። ከሳምንት በፊት ህይወቱ ስላለፈው ኢትዮጵያ እግር ኳስ ተጫዋችና ስለ ቤተሰቡ አሁን ያሉበት ሁኔታ መረጃዎችን ይዘናል። ቤልጂየማዊ ግብ ጠባቂ ፍጹም ቅጣት ምት ባዳነ ደቂቃዎች ውስጥ ህይወቱ አልፏል። ይህን አሳዛኝ ክስተትን በመረጃችን አካተናል። ተጠባቂው የዓለም ክለቦች ዋንጫ ይፋ ሆኗል። እያንዳንዱ አህጉር ድልድል ተሰጥቶታል። አፍሪካ ምን ያህል ደረሳት? ሌሎችስ የሚለውን እንሰማለን። ዝነኛው አትሌት ቀነኒሳ በቀለ በዘንድሮ የለንደን ማራቶን እንደሚሳተፍ ይታወቃል። ቀነኒሳ በቀለ ያስመዘገባቸው ድንቅ ታሪኮች ምን ይመስላሉ? ዘንድሮስ ምን የተለየ ነገር ይዞ ወደ ለንደን ማራቶን ብቅ ይላል የሚለውን ሰማለን። የፈረንሳዩ ሀያል ክለብ እየተንሸራተተ ነው። ፒኤስጂ ከዚህ ጋር ተያይዞ እየተነሳ ያለውን ዜና እናያለን። ክርስቲያን አትሱ አሁንም ሊገኝ አልቻለም ብለዋል ወኪሉ። ከቀናት በፊት በተፈጠረው የመሬት መንቀጥቀጥ ምክንያት የሟቾች ቁጥር ከፍተኛ ሆኗል። ክርስቲያን አትሱ አሁን በህይወት የመኖሩ ነገር በጣም አጠራጣሪ የሆነ ተስፋ አስቆራጭ ነገሮች እየተሰሙ ነው። ለማንኛውም ጉዳዩን በዝርዝር ወደ ምንመለከትበት ሰዓት ደርሰናል። አትሌቲክስ እናድርገው። የኢትዮጵያ ጉዳይ እንደ አውሮፓውያን አቆጣጠር ፌብሩዋሪ 18 2023 በአውስትራሊያ ባትረስት ለሚካሄደው 44ኛ ዓለም ሀገር አቋራጭ ውድድር ዝግጅት እየተካሄደ ነበር። ነገር ግን ዝግጅቱ ተጠናቆ ኢትዮጵያ ቡድን አቅንቷል ወደ አውስትራሊያ። በ44ኛው የዓለም ሀገር አቋራጭ ውድድር ላይ 48 ሀገራት ይሳተፋሉ። ከነዚህ 48 ሀገራት ደግሞ 453 አትሌቶች ይሳተፋሉ። ኢትዮጵያ ለ44ኛው የዓለም ሀገር አቋራጭ ውድድር ምርጫ ይረዘዳት ዘንድ በጃሜዳ የሀገር አቋራጭ ውድድር በውጤታቸው መሰረት 26 አትሌቶች ተመርጧል። የኢትዮጵያ ከአጠቃላይ ከአለማኝ ከዚህ ከሀገር አቋራጭ ውድድሩ ከሚሳተፉ 453 አትሌቶች ውስጥ 26ቱን ድርሻ ወስዳለች። የኢትዮጵያ አትሌቲክስ ፌዴሬሽን በአትሌት ምርጫ በኩል ምንም የሚያሳማ ምርጫ አካሂዷል ብለን መናገር እንችላለን። በአሰልጣኝ ምርጫ በኩልም ቢሆን ክለቦች ለጃን ሜዳ ውድድር አትሌቶቻቸውን ከና አሰልጣኞቻቸው በዝርዝር አቀረቡ። ከዛም አወዳድረዋል። በተመረጡት አትሌቶች ቅደም ተከተል መሰረት አትሌቶች ካቀረቡት ክለቦች አሰልጣኞችን ተመረጡ። ይሄ እንግዲህ ትክክል አካሄድ ነው ተብሎ ይታመናል። ነገር ግን አትሌቶች ደሞዝ ከሚከፈላቸው ክለብ ይመረጡ እንጂ አብዛኞቹ አትሌቶች እስከተመረጡበት ቀን ድረስ እየሰለጠኑ የነበረው በማናጀር ወይም በግል አሰልጣኞቻቸው ነበር እንጂ በክለቡ አሰልጣኞች አንድን ቀን ሰልጥነው አያውቁም። ይህ ማንም ሊደብቀው የማይችለው ግልጽ እውነታ ነው። ለሀገር አቋራጭ ውድድር ከተመረጡት ሁለት አሰልጣኞች በስተቀር ቀሪዎቹ ከአምስት ያላነሱ አሰልጣኞች ያላሰለጠኑትን አትሌት አሰልጥኛለሁ ብለው አይናቸውን በጨው አጥበው ህጉም ደግፏቸው ተመርጠው ወደ አውስትራሊያ አቅንተዋል። ይህ እንግዲህ በጣም እያነጋገረ ነው። የየአሰልጣኙ የማሰልጠን ፍልስፍና ይለያያል። በእርግጥ አትሌቶች ለሀገር አቋራጭ ውድድር በተመረጡት አሰልጣኞች ለአንድ ወር ጊዜ ብቻ እየሰለጠኑ ስለቆዩ ችግር የለውም የሚሉም አሉ። አንዳንዶች ደግሞ እንኳን ለአንድ ወር ለአንድ ቀንም ችግር አለው ሲሉ አስተያየታቸውን ይሰጣሉ። ክለቦች አትሌቶቻቸውን የሚይዙበት የተጠና ህገ ደንብ እስካልቀረጹ ድረስ ወይም የሀገር ውክልና ውድድር ምርጫ ላይ የተጠና ህግና ደንብ ተቀርጾ ስራ ላይ እስካልዋለ ድረስ ችግሩና ጭቅጭቅ ወደፊትም ይቀጥላል፣ በውጤት ላይም ተጽዕኖ ይፈጥራል የሚል ሀሳብ ተነስተዋል። ለማንኛውም ውጤቱ እንደ ኦሪጎን የዓለም ሻምፒዮን ያማረ እንዲሆን መልካም ምኞታችን ነው። ዘገባው የኢትዮ ራነርስ ነው። ሌላኛው መረጃ በፊት እንደዚሁ ከአትሌቲክስ ጋር በተገናኘ ማነረሰውና ዝነኛው አትሌት ቀነኒሳ በቀለ ዛሬም ደስ ዝናው አልደበዘዘም። አትሌቱ አሁን በለንደን ማራቶን እንደሚሳተፍ ተናግሯል። በማራቶን ታሪክ እጅግ ፈጣን ሁለተኛ አትሌት ነው ቀነኒሳ በቀለ። የፊታችን ሚያዝያ ወር በሚካሄደው የለንደን ማራቶን እንደሚሳተፍ ታውቋል። ከዓለማችን አምስቱ ፈጣን የማራቶን ሯጮች መካከል አራቱ እርስ በርስ የሚፋለሙበትን የለንደን ማራቶን የወንዶች ውድድር ኢትዮጵያ አትሌት ቀነኒሳ በቀለ ከወዲሁ የማሸነፍ ቅድመ ግምት ተሰጥቶታል።
የሶስት ጊዜ የኦሎምፒክ ሻምፒዮኑ ቀነኒሳ በቀለ ማራቶን 2 ሰዓት ከ1 ሰከንድ ከ41 ማይክሮ ሰከንድ በመግባት በማራቶን ታሪክ ሁለተኛው የፈጣን ሰዓት ባለቤት መሆኑ ይታወቃል። በተጨማሪም በመድረኩ ላይ በ2022 የለንደን ማራቶን አሸናፊው አሞስ ኪፕሩቶ ባለም ሻምፒዮን ኢትዮጵያዊ ታምራት ቶላና እንግሊዛዊ አትሌት ሞፋራ መካከል ብርቱ ፉክክር እንደሚደረግበት ተጠብቋል። ኢትዮጵያን አትሌቶች ሞስነት ገረመው፣ ብርሃኑ ለገሰና ሉል ገብረስላሴም በውድድሩ ኢትዮጵያን የሚወክሉ አትሌቶች እንደሆኑ ተገልጿል። ነገር ግን ለቀነኒሳ ትልቅ ግምት ተሰጥቶታል። ቀነኒሳ በኦሎምፒክ ጨዋታዎች 3 ወርቅ ማግኘት ችሏል፣ አንድ ብር አግኝቷል። በወርልድ ሻምፒዮንሺፕ ወይም በዓለም ሻምፒዮና 5 ጊዜ አንደኛ ሲወጣ አንድ ጊዜ ብቻ ሶስተኛ ወጥቷል። በዓለም የቤት ውስጥ አቋራጭ አንድ ጊዜ ተወዳድሮ የወርቅ ሜዳሊያ አግኝቷል። በዓለም የቤት ውስጥ አገር አቋራጭ ሻምፒዮና 11 ጊዜ አንደኛ መውጣት ችሏል። አጠቃላይ አንደኛ ወጣባቸው ውድድሮች እና የወርቅ ሜዳሊያ ያገኘባቸው 26 ሲሆኑ ሶስተኛ የወጣው 2 ጊዜ ነው። እንዲሁም የብር ሜዳሊያ ያገኘው ወይም ሁለተኛ ወጣው 3 ጊዜ ነው። ቀነኒሳ በቀለ በ2004 አቴንስ በ10000 ሜትር አንደኛ ወጥቷል። 2008 ቤጂንግ በ5000 ሜትር የወርቅ ሜዳሊያ፣ 2008 በተመሳሳይ ቤጂንግ በ10000 ሜትር በድርብ ድል የወርቅ ሜዳሊያ አግኝቷል። በ5000 ሜትር 2004 አቴንስ ላይ የብር ሜዳሊያ ማግኘት ችሏል። በዓለም ሻምፒዮናም እንዲሁ ዝነኛ ነው። በ2003 ፓሪስ በ10000 ሜትር የወርቅ፣ በ2015 ሄልሲንኪ በ10000 ሜትር የወርቅ ሜዳሊያ፣ በ2007 በኦሳካ በ10000 ሜትር የወርቅ ሜዳሊያ፣ በ2009 በጀርመን በርሊን በ5000 ሜትር የወርቅ ሜዳሊያ፣ በ10000 ሜትር በተመሳሳይ በዚሁ ዓመት በ2009 በርሊን የወርቅ ሜዳሊያ፣ በ5000 ሜትር እንደ አውሮፓውያን አቆጣጠር በ2000 በፓሪስ ሶስተኛ በመውጣት የነሐስ ሜዳሊያ ባለቤት ሲሆን በዓለም የቤት ሻምፒዮና በ3000 ሜትር በ2006 በሞስኮ የወርቅ ሜዳሊያ ባለቤት ነው። በአፍሪካ ሻምፒዮንሺፕም በባምቡስ ቤኒን በተካሄደው በ5000 ሜትር በ2006 ዓ ም የወርቅ ሜዳሊያ ባለቤት መሆን ችሏል። በ2008 በአዲስ አበባ በ5000 ሜትር የወርቅ ሜዳሊያ ባለቤት ነው። በመላው አፍሪካ ጨዋታዎች በ2003 አቡጃ በ5000 ሜትር የወርቅ ሜዳሊያ ማምጣት የቻለ ነው። በለንደን ኦሎምፒክ በለንደን ማራቶን እየተጠበቀ ያለው ቀነኒሳ በቀለ በዓለም የአገር አቋራጭ ሻምፒዮና በ2002 ደብሊን የወርቅ ሜዳሊያ፣ በ2002 በተመሳሳይ በደብሊን በአጭር ርቀት የወርቅ ሜዳሊያ፣ በ2003 በሉዛን የወርቅ ሜዳሊያ፣ በተመሳሳይ በ2003 በሉዛን የወርቅ ሜዳሊያ፣ 2004 ብራስልስ የወርቅ ሜዳሊያ ማግኘት የቻለ ነው። ከዛ ባለፈ በሴንት ግሊሜር በ2005 የወርቅ ሜዳሊያ፣ በተመሳሳይ በአጭር ርቀት በዚሁ ቦታ የወርቅ ሜዳሊያ፣ በፉኮካ 2006 የወርቅ ሜዳሊያ፣ በኤደንብራ 2008 የወርቅ ሜዳሊያ፣ በ2001 በኡስቴድ የብር ሜዳሊያ ማግኘት የቻለ ጠንካራ አትሌት ነው። በዓለም ማራቶንም በ2016 በርሊን ማራቶን አንደኛ በመውጣት የወርቅ ሜዳሊያ፣ በ2019 በበርሊን ማራቶን የወርቅ ሜዳሊያ፣ በ2017 ለንደን የብር ሜዳሊያ፣ በ2016 በለንደን ማራቶን በድጋሚ የነሐስ ሜዳሊያ በማግኘት ሶስተኛ ወጣው ቀነኒሳ በቀለ ታምር ይሰራል ተብሎ እየተጠበቀ ነው። በአትሌቲክስ የመጨረሻ ዜናችን እንገራችሁና ወደ ውጭ ስፖርታዊ መረጃዎች እናልፋለን። በፊት የነ ጥሩነሽ ዲባባ ቤተሰብ በማሸነፍ ዓለምን ተቆጣጥሮ ነበር። ውጤት ሲጠፋም ጋሽ ዲባባ ፌዴሬሽኑን ይምሩልን እየተባለ ይቀለድ ነበር። ቀልዱን ወደ እውነት ተቀየረና ፌዴሬሽኑ አክስትዮ ረዳት ኮሚሽነር ደራርቱ እየመራችውም ትገኛለች። አሁን በዚህ ዘመን ደግሞ የዓለም ሻምፒዮኑ ታምራት ቶላ ቤተሰቦች በማሸነፍ ተነስተዋል። ወደፊት ውጤት ከጠፋ ጋሽ ቶላ ፌዴሬሽኑ ይምሩት ይባል ይሁን ከታምራት ቤተሰቦች አሁን ሩጫ ላይ ያሉ አራት ናቸው። አንደኛ ታምራት ቶላ፣ ሁለተኛ አብዲሳ ቶላ ወንድም፣ ሶስተኛ ዳራ ዲዳዳ የታምራት ባለቤት፣ አራተኛ በየኑ ደገፋ የደራህት። ሁሉም ውጤታማና ከፍተኛ ድል እያስመዘገቡ የሚገኙ አትሌቶች ናቸው። ታምራት ቶላ በኦሪገን የዓለም ሻምፒዮና ማራቶን ላይ የወርቅ ሜዳሊያ ማግኘት እናስታውሳለን። አብዲሳ ቶላና ባለቤቱ ደግሞ የታምራት ቶላ ባለቤት ማለት ነው ደራ ዲዳ ከሰሞኑ አንደኛ ማውጣታቸውን እናስታውሳለን። ደራ ከወሊድ መልስ ወደ ውድድር ተመልሳ አሸነፈችው። በፎቶ ላይ የምትመለከቷት የ23 የዱባይ ማራቶን አሸናፊ ነች፣ እሷ ነች። አብዲሳ ቶላና ደራ ዲዳዳ ከጣሊያን የማናጀራቸው ጃኒ እንዲሁም የጂኒዋና ኢትዮጵያ ተወካይ ቡድን ዋና አሰልጣኝ ከሆነው ገመዱ ደደፎ ጋርም ከውድድር በኋላ የተነሱትን ፎቶ ነው እየተመለከታችሁ የምትገኙት።
ለማንኛውም መልካም እንድንገጥማችን እንመኛለን። ወደ ውጭ መረጃዎችን ለፍ ሃላንድ ዓለማዊ ዋንጫዎችን ማሸነፍ ነው። ነገር ግን አሁን ላይ ስለዚህ ብዙ ማሰብ አንችልም። የአሁኑ ዓለማዊ አርሰናልን ማሸነፍ ብቻ ነው ሲል ገልጸዋል። ነገር ግን ከአርሰናል ጋር ላለበት ጨዋታ የመድረሱና የመሰለፉ ነገር አሁንም አለየለትም። የማንቸስተር ሲቲ አጥቂ ኤርሊንግ ብራውንት ሃላንድ በጉዳት ምክንያት በፕሪሚየር ሊግ የታዱ ክለብ ዛሬ ምሽት ከመሪው አርሰናል ጋር በሚያደርገው ጨዋታ ላይ የመሰለፉ ነገር ገና አጠራጣሪ ነው። ኑሪያ አጥቂ ጉዳቱን ያስተናግደው እሁድ ምሽት የፔፕ ጋርዲዮላ ቡድን በሜዳ የታድ አስቶን ሚላን አስተናግዶ 3-1 ባሸነፈበት ጨዋታ እንደነበር ይታወሳል። ሃላንድ በያዝነው ውድድር ዘመን በፕሪሚየር ሊግ ለሲቲዝኖቹ 25 ጎሎችን ያስቆጠረ ሲሆን የከፍተኛ ጎል አስቆጣሪነቱንም ያለ ተቀናቃኝ እየመራ የሚገኝ ተጫዋች ነው። ሲቲ በኤምሬትስ በሚኖረው ጨዋታ ድል የሚቀናው ከሆነ በጎል ልዩነት በመብለጥ በመድፈኞቹ አንድ ተስተካካይ ጨዋታ እየቀራቸው መሪነቱን መረከብ የሚችል ይሆናል። እንግዲህ ጨዋታ ቅድመ ግምት ተሰጥቶታል። ለአርሰናል 31% የማሸነፍ ግምት ተሰጥቶታል። ለማንቸስተር ሲቲ 41% የማሸነፍ ግምት ሲሰጥቷቸው ያወጣሉ የሚለው ስታትስቲክስ 28% ተሰጥቶታል። ይህ ጨዋታ እንግዲህ ውጤቱን የምንመለከተው ነው የሚሆነው። ምናልባት አርሰናል ሲቲን ማሸነፍ ከቻለ ወደ መሪነቱን በደንብ በሚያጸናበትና ለዋንጫ የሚያደርገው ግስጋሴ እየጠነከረ የሚሄድበትን እድል ይፈጥራል። ማንኛውም ሲቲም ግን የዋዛ ክለብ አይደለም። ካለው ስኳድ ስፋትና ሁሉ ላይ ካለው ጥንካሬ የሚፈጠረውን ውጤት የምናየው ነው የሚሆነው። እናንተ ግን ግምታችሁን ብታጋሩን ደስ ይለናል። ወደ ሀገራ ጉዳይ እንመለስ። አንድ አጭር ዜና አለ አሁን የወጣ። ከሰሞኑ ወጣት የእግር ኳስ ተጫዋች ከኢትዮጵያ ህይወቱ ማለፉ ይታወሳል። በጨቅላነቱ ያጣነው ተጫዋች ነው። ከሳምንት በፊት በሞት ያጣነው የነገ ተስፋን ሰንቆ ለራሱ ለቤተሰቡና ለሀገሩ ብዙ ህልም የነበረው ወጣት ተስፋ ጽዮን ፋንቱ ወይም በቅጽል ስሙ ደሮ ነበረ። በእግር ኳስ ሜዳ ውስጥ በገጠመው የደሙ ወደ ውስጥ መፍሰስ ህይወቱ እንዳለፈ ባለፈ እናስታውሳለን። ሆኖም ግን ትንታግ ልጃቸው ላይ ተስፋቸውን የጣሉ ወላጆች በሱ እርዳታ እየተደጎሙ እስከ ህልፈቱ ድረስ ቢጓዙም የልጃቸው ሩጫ በፈጣሪ መልካም ፍቃድ ተገታ። ነገር ግን እነሱ ለችግር ወድቀዋል። ሁሉም ሐዋሳዊ፣ ሁሉም ሀገር ወዳድ፣ ሁሉም የቤተሰቡ የነገ እድል ፈንታ ያሳስበኛል ብሎስ በሰብአዊ ስሜት ልቡ የተነካ ማንም ሰው ከጎናችሁን ያለው ሌላቸው ይገባል ተብለዋል። አመለሸጋው ደሮ በህይወት ቢያልፍም ከተሰበረው ልባችን ልቅ ወደሚጠበቅባቸው ኪሳችንን መልስና የሚጠቅማቸው ነው ለቤተሰቡ መቋቋሚያ የሚሆን እንደ መልካም ስራ በውልን ስራ ተብለዋል። ነፍሱ ከደጋጎች እንድታርፍ እየተመኘን የቤተሰቡን የባንክ አካውንት እንደሚከተለው አስቀምጠናል ብለዋል። 1527454413 ነው። በነገራችን ላይ ይሄ በማህበራዊ ሚዲያ የተጋራ ነው። አካውንቱ ትክክል ነው ወይ በቤተሰቡ የተከፈተ ነው ወይ የሚለውን በራሳቸው መንገድ እንድታጣሩ በዚህ አጋጣሚ እንጠቁማለን። እሱን አድራጋችሁ አቅማችሁ የፈቀደ ሁሉ የስፖርት ቤተሰቦች ድጋፍ እንድታደርጉ እኛም ጥሪያችን እናቀርባለን። ወደ ውጭ ዜና ተመልሰናል። ቤልጅማዊ ግብ ጠባቂ ፍጹም ቅጣት ምት ባዳነ በደቂቃዎች ውስጥ ህይወቱ ማለፉን ተከትሎ አሳዛኝ ስፖርቱ ዓለም ዜና ተብሏል። ዊንክል ስፖርት ቢና ዌስትሮዝ ቤክ የተሰኙት ክለቦች ጨዋታቸውን እያደረጉ እያለ የዊንክል ስፖርት ቢ ግብ ጠባቂ ተዝለፍልፎ ወድቋል። 2-1 እየተመራ የነበረው ዌስትሮዝ ቤክ በሁለተኛው አጋማሽ አቻ የሚሆንበትን ድል የሚፈጥር የፍጹም ቅጣት ምት ያገኛል። የዊንክል ስፖርት ቢ ግብ ጠባቂው አርኔ ስፒል ግን ይህን እድል ያመክንባቸዋል። ከዚህ ተጋድሎ ከሰከንዶች በኋላ ነው ግብ ጠባቂ ወደቀው። የቡድኑ የክማይሙ ቡድን አባላት ተረባርበው ህይወቱን ለማትረፍ ቢሞክሩም ሆስፒታል እንደደረሰ መሞቱ ተነግሯል። የ5 ዓመቱ ግብ ጠባቂ በቤልጅየማውያን ዘንድ ተወዳጅና ታዋቂ መሆኑ የተነገረለት ሲሆን በአሳዛኝ ሁኔታ ህይወቱ ማለፉ የስፖርት ቤተሰቡን አሳዝኗል ብሏል ዴይሊ ሜል በዘገባው። የስፒል ህልፈት ምክንያት ግን እስካሁን ምን እንደሆነ በይፋ አልተገለጸም። ግብ ጠባቂ የፍጹም ቅጣት ምቱን አድኖ ክለቡ መሪነቱ እንዲያስጠብቅ ማድረጉ የፈጠረው ደስታ ሳይበርድ ወዲያውን መውደቁና ከጥቂት ቆይታ በኋላ ህይወቱ አለፈ መባሉ አሁን ድረስ ለማመን ይከብዳል ብሏል ክለቡ ባወጣው መግለጫ። የክለብ ስፖርቲንግ ዳይሬክተር ፓትሪክ ሮድሲስራም አርንኤስፒል ሙሉ ጊዜውን ለዊንክል ስፖርት እየሰጠ ነው፣ በክለብ አጋሮችም ሆነ ደጋፊዎች እጅግ የተወደደ ግብ ጠባቂ ነው። የህልፈቱ ዜና ትልቅ ነው፣ በጣም አስደንግጦናል ሲሉ ሀሳባቸውን ገልጸዋል።
ወደ ሌላ መረጃ እንለፍ። ተጠባቂው ዓለም ክለቦች ዋንጫ ይፋ ሆኗል። ፊፋ ከወራት በፊት በ25 ሰኔ ወር ላይ 32 ቡድኖች የሚሳተፉበት የወንዶች ዓለም ክለቦች ዋንጫ እንደሚካሄድ ካስታወቀ በኋላ ዝርዝር ጉዳዮችን ይፋ አድርጓል። በዚህ መሰረት ከየአህጉሮች የሚሳተፉ ቡድኖች በተመለከተ ቁጥሩን ይፋ አድርጓል። ከአውሮፓ 12 ቡድኖች፣ ከደቡብ አሜሪካ 6 ቡድኖች፣ ከሰሜን አሜሪካ 4 ቡድኖች፣ ከእስያ 4፣ ከአፍሪካ 4፣ ከኦሽኒያ 1 እንዲሁም ከአስተናጋጅ ሀገር 1 ቡድን እንደሚሳተፍበት አስታውቋል። አፍሪካ አንድ ዋናው ዓለም ዋንጫ ሁሉ የሀገራት የዓለም ዋንጫ ሁሉ በክለብ የዓለም ዋንጫ እንግዲህ ቁጥሯ በጣም ተወስኖ በአራት ብቻ ተሰጥቷታል። 55 ሀገር ያለበት ቀጠና ማለት ነው። ይህ እንግዲህ ብዙ ጊዜ እያሳሰበ ያለው ጉዳይ ነው። የፈረንሳዩ ኃያል ክለብ የመንሸራተቱ አሳሳቢ ሆኗል። የፈረንሳዩ ኃያል ክለብ ፒኤስጂ አምና አጠቃላይ በውድድር ዓመቱ 4 ጨዋታዎች ላይ ብቻ ሽንፈት ያስተናግድ ሲሆን ዘንድሮ ግን ገና ከወዲሁ በአምስት ጨዋታዎች ላይ ሽንፈት አስተናግዷል። በተለይ ከዓለም ዋንጫ ውድድር መድረክ በኋላ ደካማ አቋም እያሳየ የሚገኘው ክለቡ ትላንትና ምሽት በሻምፒየንስ ሊግ በባየር ሙኒክ 1-0 በሆነ ውጤት መሸነፉን ተከትሎ ከ17 ተከታታይ የሜዳ ላይ ጨዋታዎች በኋላ የመጀመሪያ ሽንፈቱን ትላንት ምሽት አስመዝግቧል። ፒኤስጂ ባሳለፍነው ሳምንት በማርስ የተሸንፎ ከኮፕ ደ ፍራንስ ውድድር መሰናበቱ የሚታወስ ሲሆን በሊጉ ደግሞ በ23 ጨዋታዎች 54 ነጥቦችን ሰብስቦ በመምራት ላይ እንደሚገኝ ይታወቃል። የክሪስቶፈር ጋልቲየር ቡድን ይህ እንግዲህ የፒኤስጂ የሚተዳደረው በኳታር ስፖርትስ ኢንቨስትመንት ግሩፕ ነው። ፕሬዚዳንቱ ናስር አል ካሊፍ መሆናቸው ይታወቃል። ክርስቲያን አትሱ አሁንም ሊገኝ አልቻለም ሲሉ ወኪሉ ገለጹ። በሬክተር ስኬል 7.8 እና 7.6 የሆኑት ሁለት የመሬት መንቀጥቀጦች ፌብርዋሪ 6 በቱርክና ሶሪያ መድረሳቸውን ተከትሎ 37,000 ሰዎች ህይወታቸውን ያጡና መላው ዓለም በፍርስራሽ ውስጥ ያሉትን ለማዳን በመረባረብ ላይ ይገኛል። አሁንም ድረስ ለቱርኩ ክለብ ሃፕስፖር የሚጫወተው ጋናዊ ክርስቲያን አትሱ ከመሬት መንቀጥቀጡ በኋላ ደብዛ የጠፋ ሲሆን እስካሁን ድረስ ሊገኝ አልቻለም። የ31 ዓመቱ የመስመር ተጫዋች ወኪል የሆነው ናና ሴቸሪ እንደገለጹት ከሆነ ለ9 ቀናት በቆየው ፍለጋ አትሱን ማግኘት እንዳልተቻለና አሁንም ፍለጋው እንደቀጠለ ይፋ አድርገዋል። ሃትስፖር ክለብም እንግዲህ ሀዘኑን ገልጾ ተጫዋቹ እንደሚገኝ ተስፋ ማድረጉ ይታወቃል። በተጨማሪም ወኪሉ የክለቡ ፕሬዚዳንትና የከተማ ከንቲባ የሆኑት ሉትፉ ሳባ ተጫዋቹን በማፈላለግ ሂደት ላይ ያሳዩትን ቸልተኝነት በጽኑ የተቹና የተሻለ ጥረት እንዲያደርጉም ጥሪያቸውን አቅርበዋል። ክርስቲያን አትሱ ለፖርቶ፣ ቼልሲ እና ኒውካስትል ተጫውቶ ማሳለፉን እናስታውሳለን። ውድ የሁሉ ስፖርት ቤተሰቦች የአሁኑ ያዝንላችሁ ስፖርታዊ መረጃዎችን እነዚህ ይመስላሉ። በሌላ ጊዜ ሌሎች መረጃዎችን ይዘን እንመለሳለን። ላይክ፣ ሼር፣ ሰብስክራይብ በማድረግ የተለያዩ መረጃዎች እንድታገኙ እንጋብዛለን። የአሁኑን አበቃው። መልካም ጊዜ።